ማንሳት ያለበት ሌላው ነጥብ ደግሞ መቀሌ 70 አንደርታ ፋሲል ከነማ በትግራይ ስታዲየም ሲያሸንፉ 2-0 ሁለቱም ጎሎች ያስቆጠረው ሙጂብ ካሲም ነውና ኮጎላዩ አይ ይሄ እንግዲህ ይወለ አሁን ኮንሲስተንትሊ ማለት ያለ ማቋረጥ ይሄ ጎል ያስቆጠረ ይሄ ልጅ ተከላካይ ነበር ነው በቅርብ ጊዜ ነው አጥቂ ሆኖ ከተከላካይ አጥቂ ሆኖ ጎል የማስቆጠር መክሊቱን አገኘ ማለት ለካ ጎል አስቆጣሪ ነበር ለካ ፖቴንሻሉ ይሄ ነበር አያ አሰልጣኞቻችን ተጫዋቾችን ቦታ ሲሰጡ በዚህ ታለንት አይደንቲፊኬሽን ላይ የሚሰሯቸው ስህተቶች እንዳሉ ነው የምረድ እንጂ መከላከልና ማጥቃት በተለይ ፊት አጥቂ መሆንና የኋላ ተከላካይ መሆን የኋላ ተከላካይ መሃል አጥቂ አለ አይደል ያጥቂ አማካይ ምን ልዋለ የተከላካይ አማካይ ምን ልዋለ ግን የፊት አጥቂና የኋላ ተከላካይ ልዩነቱ እዛና እዚህ በተከላካይነት ብዙ ጊዜ ያሳለፈ ተጫዋች እንደ ነው በአንድ ጊዜ ቶፕ ስኮረር ነው ከፍተ ያጎላግኝው ይሄ ላለብን የታለንት አይደንቲፊኬሽን እና የቦታ የመስጠት ለዚህ ብቃት ይሄ ቦታ ነው ለዚህ ተጫዋች የሚሆነው ተብሎ ገና ከበጥዋቱ አንድ ተጫዋች የሚሰጠው ቦታ አለ አሰልጣኞች የሚወስኑልህ አንተ ወደ ትጫወት ይሆናል እንደዛ ባይሆን ኖሮ ብዙ ግብ ጠባቂዎችን አናገኝም ነው ይሄኛው ተጫዋች ሲጀምር አጥቂ ሆኖ መጫወት ነው ጎል ማስቆጠሩን እየተዝናናበት እንዲዝናናበት የሚፈልግ የተከላካይነት ፋሽን ሊኖረው ይችላል ግን ጎል እንደማስቆጠር የሚያስደስት ነገር የለም ለታዳጊ ሰው ግን አሰልጣኞች ቦታ ይሰጡት እና ይሄ ታለንት አይደንቲፊኬሽን ብቃት ከሌለ በስተቀር አጥቶን ተከላካይ ታረጋለህ ሁልባኩን የመሃል ሜዳ ተጫዋች ታረጋለህ ያጥቂ አማካዩን የመሃል ተከላካይ ልታረጋው ትችላለህ እና ምርመራ ይጠይቃል ይሄ ብዙ ማሰብ ይጠይቃል ዘላለም ወላፈን ነው እንዴ ሰው በአንድ ጊዜ እንዴት አንድ ተጓዝ በዚህ ደረጃ እንደዚህ ሊለወጥ የሚችል ባለፈው ማለት ይሄን ነገር ሳል ቆይ ለጊዜው ነው በያስብ ነበር ግን ያው ቀጥ ልጁን ያደነቀ ነገር ልጁን ሙጂብን ግን ያደነቀ የሚደነቀ ጎል አስቆጣ ይሄ ኮንሲስተንሲው ማለት ያለመዋል ነው ግን አሰልጣኞቹ በዛ ቦታ ያደረጉት ምን አይተው ነው ወይስ አንድ ተጓዝ ያክቲ የተከላካይ ፖቴንሻል ይደረዋል ዘመን አው በርሳታይ ሊሆኑ ተጫዋች ምን ላስተዋል ሁሉ ነገር እንዳዳ ነገር ማ አይነት በየቦታው አሰልጣኞች ሲያጫውቱ ኖሮ በቻለ ሁሉ ተተሻለ አገልግሎት ሰጥቷል እሱ ግን ከተከላካይነት አንስተው አጥቂ አድርገውታል ነው እንዴ አይደለም እና እንጃ እንግዲህ ሆኖ ሆኖ ላይ ሞክሮታል ተከላካይ ማለት ሁሉ ቦታ ተጫውቷል ግን ነው ብዙ ጊዜ ተከላካይ ተከላካይ ቦታ የተጫውቶ በአንዴ አጥቂ ቦታ እንዲጫወት ተደርጎ በአንዴ ውጤታማ ሆኖ አሉ። እሱ ቆ አማካይ ምንም በየቦታው ያዟዟሩት ነው ያጫውት እንደ ጆከር ማለት። በጎደለበት ቦታ እሱ እየገባ ሲጫወት ቆይቷል። እና ይሄ ቨርሲቲሊቲ እንደ ተጫዋቹ ባህሪ ሊሆን ይችላል የትም ሀገር አለ። አንዳንዴ ግን ተጫዋቾች ቨርሳታይል ሳይሆኑ እንደዚህ አይነት ሚና ደግሞ ይሰጣቸዋል በሀገራችን። ይሄኛው ግን የሙጂብ ካሲም ጉዳይ ግን ለብቻ አንድ ፊቸር ስቶሪ ታሽልልኛል ወጣውስ ማርታ ሙጂብ ካሲም የመጀመሪያ ጎል ለፋሲል ከነማ አስቆጥሯል